ሰላም ጤና ይስጥልን የተከበራችሁ የፕራይም ሚዲያ ቤተሰቦች እንኳን ለገና በዓል በሰላም አደረሳችሁ ሁላችንም አንድ ምናቀው ነገር አለ የሰው ልጅ በተፈጠረ በጎ ነው ምንም ጻጥ ውስጥ ለኔ ቢጤ ሳንቲም ሰጠነና እንድንሰጥና አምታረገናለች ለገና በዓል ሲመጣ ማስተዋወሳቸው ነገር 25 ሳንቲም ያስቀምጦ ነበር የሰጠኝና በጣም ይገርም ነበር የኢትዮጵያ ታሪክ መጻፍ በገና ነው የተሰጠ እና አዲስ አበባ ከመጣሁ ምንም ተጫውቻ አላቅም ነኝ ይሄን ነገርች ክፍለ ሀገር ነው ማስተዋወሳቸው ይዛፉና ኮፍያው ወይካ ጌርጌሴ ነው እናንሳ ሄጂ አይሁን ኢትዮጵያስ ሁሉ እንኳን ለገና በዓል አደረሳችሁ ነምለ በያላችሁበት መልካም በዓል ይሁንላችሁ